እንዴ አጀብላችሁ በጣም ልበሉልን እንጂ በጣም ያኔ ተመሰገነ ይሁን። እንግዲህ ፕሮግራሞች አሉ። በፕሮግራሙ ሌላውን እናካሂዳለን። በተከበራችሁ አበው ካህናት፣ ዲያቆናት፣ የቤተክርስቲያን ተዋቅሮች፣ ምዕመናን፣ የነገዋ ቤተክርስቲያን ተረካቢዎች፣ ወጣቶች፣ ህፃናትም ጭምር እንኳንም ለዚህ ቀንና ለዚህ ሰዓት በጤናና በህይወት አደረሳችሁ አደረሰን። በእውነት ከዚህ ቤተክርስቲያን የገባንበትን ይህ ቤተክርስቲያን ተገዝቶ የኢትዮጵያ ርስትና ንብረት ሆኖ የገባ ነው። እንደምታስታውሱት በነሐሴ ወር መጨረሻ በዚህ ወቅት ነበረ ዛሬ የምናከብረው ያንን ቅዳሴ ቤቱን ነው እያከበርን ያለን። ከምንም በላይ ደግሞ ልዩ የሚያደርገው ብዙ የደከሙት ብፁዕ አባታችን አረጋዊው አባታችን አቡነ ኤልያስ በመካከላችን መገኘታቸው ነው እና በዓሉን ልዩ ያደርገዋል። ዛሬ በጣም ትናንትም በአጋፔና አዳራሹን ስንመርቅ ውለናል። ዛሬም እንደዚሁ ይቀጥላል ማለት ነው። እንግዲህ የተወደዳችሁ የክርስቶስ ቤተሰቦች፣ ወደ ሌላው መልእክት ከመሄዴ በፊት መዘምራን አምደ ሃይማኖት የሰንበት ትምህርት ቤት መዘምራን አንድ መዝሙር ይዘምሩና የዕለቱን ትምህርት አጠር ባለመልኩ በብፁዕ አባታችን ይሰጠንና ትምህርቱን ቡራኬያቸውን እናገኝና ምርሃ ግብሮች ደግሞ አሉን። በሚከተለው ደግሞ ቀጥለን እናስተዋውቃለን። አሁን ወደ መዘምራኑ እንሂድ። Yeah.